ለማዳን በለጠበትና በመስቀል ላይ ዋለ ኃጢአት ሆነ አዲስ ኪዳን ቃና አድርጎ ሾሞና በመስቀሉ ፍቅር ማርሲል ዘምረ ዛሬ የምንካፈለው የእግዚአብሔር ቃል ሐሳብ በሐዋርያት ሥራ መጽሐፍ ምዕራፍ 7 ላይ ያለውን ቃል ይሆንና እግዚአብሔር መንፈስ ቅዱስ ለኔ በገለጠልኝ አቅጣጫ የምንነጋገር ይሆናል። ብዙዎቻችሁ የሐዋርያት ሥራ መጽሐፍ ምዕራፍ 27 እንደምታውቁት ሐዋርያው ጳውሎስ ወደ ሮም የተወሰደበትን የመርከብ ጉዞ የሚናገር ክፍል ነው። ጳውሎስ ለቄሳር ይግባኝ ጠይቆ የነበረበትን ሁኔታ ከመጽሐፍ ቅዱሳችሁ ዶክተር ሉቃስ በቆንጆ ሁኔታ ዘግቦታል። የቄሳር ፍርድ ይግባኝ የሌለው ፍርድ እንደሆነ ታውቃላችሁ። ሐዋርያው ጳውሎስ ለቄሳር ይግባኝ የጠየቀበት ዋንኛው ምክንያት ደግሞ አይሁዶች ፍርድን ስለማያውቁ ሳይሆን ቄሳር በሃይማኖት ካባ የተሸፈነ ቅናት ስለሌለበት ነው። ወንድሞች በሃይማኖት፣ ወንድሞች በወንጌል፣ ወንድሞች በክርስትና ሽፋን የተለበሰ ወይም ሽፋን ያደረገ የቅናት ፍርዳቸው በጣም አደገኛና ክፉ ነው። ሐዋርያ ጳውሎስ በዚህ በሐዋርያ ሥራ መጽሐፍ ምዕራፍ 27 ወደ ሮም በሚያደርገው ጉዞ ላይ እንደ ወንበዴ ወይም እንደ ወንጀለኛ ተቆጥሮ የታሰረበት እና ለፍርድ የሚሄድበትን ጉዞ ይናገራል። የሚገርመው ደግሞ የመርከቡ ባለቤት፣ የመርከቡ ካፒቴን እንደዚሁም በዛ የነበረው መቶ አለቃ እግዚአብሔር የሌላቸው ሰዎች ከመሆናቸው ጋር ተያይዞ ሐዋርያው ጳውሎስ በኩል የሚመጣላቸውን ምሪት፣ ምክር እና አንዳንድ ሐሳብ ከመቀበል ይልቅ በራሳቸው አቅጣጫ ጥረትና ትግል ሲያደርጉ ትመለከታላችሁ። ስለዚህ ዛሬ ከዚህ ቃል ተነስቼ በልቤ የሞላው ይህንን ጉዞ እያስታወሳችሁ አያሌ ቀን ፀሐይና ጨረቃን ሳያዩ የተጨነቁበትን ጉዞ እያስታወስን ዛሬ የምንካፈለው ሐሳብ እግዚአብሔር የሌለበት ህይወት የሚል ነው። እግዚአብሔር ብርሃን ነው ብለን ካልን እግዚአብሔር የሌለበት ህይወት ጨለማ ነው። የጨለማ ህይወት ደግሞ የግምት ህይወት ነው። የጨለማ ህይወት ደግሞ የድንግዝግዝ ህይወት ነው። እርግጠኛ ህይወት የሚመሩ ሰዎች እግዚአብሔር ያላቸው ሰዎች እንጂ ብር ያላቸው ሰዎች አይደሉም። ወዳጆቼ ህይወት ያማረ የሚሆነው፣ ህይወት የተባረከ የሚሆነው፣ ህይወት ከምታዩት ባለፈ ትርጉም ያለው የሚሆነው፣ ትርጉም ያለው የህይወት ሁሉ ወደብና የህይወት ሁሉ ምንጭ የሆነው እግዚአብሔር ያለበት ህይወት ብቻ ነው። እግዚአብሔር የሌለበት ነገር ሁሉ ጨለማ ነው። እግዚአብሔር ብርሃን ከሆነ እግዚአብሔር የሌለበት ህይወት ሁሉ ጨለማ ነው። እግዚአብሔር የሌለበት ትዳር ጨለማ ነው። እግዚአብሔር የሌለበት ሀብት ሸክም ነው። እግዚአብሔር የሌለበት ሩጫ ሁሉ ከንቱ ድካም ነው። እግዚአብሔር ያለበት ነገር ብቻ ነው የእርግጠኛ ህይወት። ሰው በጨለማ ይኖራል ማለት በግምት ይኖራል ማለት ነው። ሰው በጨለማ ይኖራል ማለት በዳበሳ በዳሰሳ በድንግዝግዝ ይኖራል። ሰው እርግጠኛ ሆኖ መኖር የሚችለው በህይወቱ እግዚአብሔር ሲኖረው ብቻ ነው፣ ኢየሱስ ሲኖረው ብቻ ነው። ለዚህ ነው እኛ አማኞች በልጁ በክርስቶስ ኢየሱስ ከማመናችን የተነሳ ዛሬ ላይ ቆመን ዘላለምን እርግጠኞች ነን። ከሞት እንዳመለጥን እርግጠኞች ነን። ከጨለማ ወደሚደነቅ ብርሃን እንደገባን እርግጠኞች ነን። ሞተን እስክንሄድ ድረስ አንጠብቅም። ዛሬ በምድር ላይ እየተመላለስን ባለበት በዚህ ሰዓት እንኳን ማንም በክርስቶስ ቢሆን አዲስ ፍጥረት ነው። እነሆ አሮጌው አልፏል፣ ሁሉ አዲስ ሆኗል ተብሎ እንደተጻፈ በክርስቶስ የተሞላ ህይወት ያለው ወይም እግዚአብሔር ያለው ሰው እርግጠኛ የሆነ ህይወት ነው የሚኖረው። የግምት ህይወት አይኖርም። የዝም ብሎ የመውጣት የመግባት ህይወት አይኖርም። ስለዚህ እግዚአብሔር የሌለበት ህይወት ብለን ነው ዛሬ የምንካፈለው። እግዚአብሔር ብርሃን ከሆነ እግዚአብሔር የሌለበት ህይወት ጨለማ። እግዚአብሔር ፍቅር ከሆነ እግዚአብሔር የሌለበት እሱ የሌለበት ህይወት ሁከትና ጥላቻ፣ ጠብና ክርክር የሞላበት ህይወት ነው። ሰው በሰላም የሚኖረው ሰው በደስታ የሚኖረው በቤቱ ኩንታል ሙሉ ጤፍ ስላለው አይደለም፣ በአካውንቱ ብዙ ብር ስላለው አይደለም። እግዚአብሔር ፍቅር ነው ካልን እግዚአብሔር የሌለበት ህይወት ሁሉ ጠብና ክርክር ነው። የማያባራ ጠብ፣ የማያባራ ክርክር፣ የማያ
የሚያባራ ለቅሶ ያለበት ህይወት እግዚአብሔር የሌለበት ህይወት ነው። ሰው እግዚአብሔር ባለበት ህይወት ውስጥ ሁልጊዜ አዲስ በሆነ የፍቅር ግለት ልቡ የቀለጠ መንፈሱ የተነቃቃ እግዚአብሔርን እጆቹን ከፍ አድርጎ ያመለከ ወራትና አመታት ዘመናትና ቀናት እንዴት እንደተቆጠሩ ሳይያውቅ አንዳንዶች በሞላ ኪሳቸው ረጅም ለሊት ሲያሳልፉ እግዚአብሔር ባለበት ጉድለት ውስጥ ግን ለሊቱ ሁሉ አጭር ነው። ምድረበዳው የረፍት ነው። እግዚአብሔር ባለበት ቦታ ምድረበዳው ጥላ ነው። ባህሩ ሁሉ ምንጭ ነው። ስለዚህ እግዚአብሔር ፍቅር ነው ካልን እርሱ የሌለበት ሁሉ የጠብና የክርክር ህይወት ነው። እግዚአብሔር ህይወት ነው ካልን እርሱ የሌለበት ሞትና ጭንገፋ ነው። ሞትና ጭንገፋ ነው። መስሎአችሁ ይሆናል፣ መስሎክ ይሆናል፣ መስሎሽ ይሆናል። እግዚአብሔር በሌለበት የሰበሰባችሁት የሰበሰብሽው የደረስክበት ወይም ደግሞ የምታስበው ነገር ከቤቱ ወጥተ ከሐሳቡ ርቀ በብዙ የህይወት አቅጣጫ በሚመስል የህይወት ጎዳና ነገሮችን ስታጠበጥብ መስሎክ ሊሆን ይችላል። ነገር ግን አንድ ነገር ነግራለሁ፣ እግዚአብሔር የሌለበት ህይወት መደምደሚያው መፍረስና ሞት ነው። ሰው ከእግዚአብሔር ጋር ሲሆን ነው በህይወት የሚኖረው። ሰው ከእግዚአብሔር ጋር ሲኖር ነው እየለመለመ የሚሄደው። ወዳጆቼ ዛሬ ከእግዚአብሔር ጋር በመሆናችሁ፣ ዛሬ በእግዚአብሔር ጉባኤ በመገኘታችሁ፣ እሱ በተሰየመበት እሱ ከፍ ባለበት ስሙ በሚጠራበት መንፈሱ በሚፈስበት ጉባኤ በመገኘታችሁ እናንተ እንዴት የተባረካችሁ ናችሁ። እናንተ ለዚህ ነው እግዚአብሔር ባለበት ቦታ እንደ መገኘት ያለ ድንቅ በረከት የለም። እግዚአብሔር ያለበት ህይወት ሞትና ጭንገፋ የለበትም። ይሄንን ስናገር አሜን እንድትሉ የምፈልገው በህይወታችሁ ብዙ ክርክርና ተግዳሮት ሊኖር ይችላል። ዛሬ ግን መንፈስ ቅዱስ በዚህ ቃል አማካኝነት የሚነግራችሁ አንድ ጉዳይ፣ እግዚአብሔር ባለበት ቦታ ሞትና ጭንገፋ የለበትም። አሜን ይባላል። ይኸው ዛሬ ማለዳ እንደዚህ ትንቢት እናገራለሁ በህይወታችሁ ላይ 2015 ምንም አይነት ሞትና ጭንገፋ አያገኛችሁም። ወይኔ ወይኔ ወይኔ! ያገኘኛል የሚል ሰው ካለ ክልቱ ማለት ይችላል፣ የራሱ ጉዳይ ነው። እኔ ግን ፕሮግራሜን ስላልጨረስኩኝ፣ እኔ ግን እግዚአብሔር በኔ ላይ ያለውን ዓላማ ስላልጨረሰ፣ በጌታ በኢየሱስ ስም በዚህ ዓመት ጭንገፋ አያገኛችሁም፣ ሞት አያገኛችሁም። እግዚአብሔር ሰላም ነው ብለን ካልን እሱ የሌለበት ህይወት ሁሉ ማዕበል ነው፣ ነውጥ ነው፣ ሁሌ ምጥ ነው፣ ሁሌ ጭንቅ ነው። አርፈው ያረፉ አርፈው ያሳረፉ ተዘልለው የሚያዘልሉ ተሻግረው የሚያሻግሩ እነዛ ሰዎች እግዚአብሔር ያላቸው ሰዎች ወዳጆቼ፣ አብርሃም እግዚአብሔር ወገን ሆነው አብርሃም እግዚአብሔር ወገን ሆነው ቤተሰብ ሆነው እግዚአብሔር ያለው ሁሉ አለው። እግዚአብሔር ያለው ጤና አለው። እግዚአብሔር ያለው በረከት አለው። እግዚአብሔር ያለው ደስታ አለው። እግዚአብሔር ያለው ጥበቃ አለው። ሰይጣን በጆሮአችሁ ምንም የላችሁም እያላችሁ ሊሆን ይችላል። ስትሄዱ ስትወጡ ስትገቡ ያላችሁ ነገር እያስቆጠረ በዜሮ እንደቀራችሁ ሊነግራችሁ ይችላል። ዛሬ ግን እግዚአብሔር መንፈስ የሚላችሁ እንደዚህ ነው፣ እግዚአብሔር ያለው ሁሉ አለው። እግዚአብሔር ያለው ሰው ሁሉ አለው። እሱ አንድ ሆኖ ከሺ ከለላ ነው። እሱ አንድ ሆኖ ከሺ መከታ ነው። እሱ አንድ ሆኖ ዙሪያችሁን ጥላ ከለላ ነው። እኔ እግዚአብሔር መንፈስ በዋነኛነት የሚናገረኝ በቃሉ በኩል ነው። ትንቢት ወደ እኔ የሚመጣው በእግዚአብሔር ቃል በኩል ነው። እግዚአብሔር በመንፈስ እያለኝ ያለው ነገር እንደዚህ ነው። ዩ አር ሴኪውርድ፣ ዩ አር ፕሮቴክትድ። በአታካችን አማቲና ፋንታ በኢየሱስ ስም አንተና ቤት የተጠበቃችሁ ናቸው። አንቺና ቤትሽ የተጠበቃችሁ ናቸው። በሰላም ትወጫለሽ፣ በሰላም ትገቢያለሽ። ውስጥሽ ክብር አለ፣ ውጭሽ እሳት አለ። ማታካቻኒና ማቴሌፌ እግዚአብሔር ባለበት ቤተሰብ፣ እግዚአብሔር ባለበት ህይወት፣ እግዚአብሔር ባለበት ቤተ ክርስቲያን፣ እግዚአብሔር ባለበት ትዳር ውስጥ እግዚአብሔር ሰልፉን ለራሱ ምርኮውን ለነሱ እያደረገ ያስደንቃቸዋል። እግዚአብሔር ካለ በህይወታችሁ እንደዚህ ነው የሚሆነው። በአራት አቅጣጫ ሰልፍ ሊኖር ይችላል። እግዚአብሔር ግን ሰልፉን ለራሱ ምርኮ ለእናንተ ያደርጋል። ይህና ማታካቻቲ እግዚአብሔር ባለበት ህይወት ሰልፉን ለራሱ እያደረገ ምርኮ ለነሱ ያደርጋል። ምርኮ ለልጆቹ ያደርጋል። በአራት አቅጣጫ ይመጣሉ።
زيابير بسبات تكنا كيبار كاتوا قالوا لك فوسا شو تبلون دتزعف إن إند زيانو لتقام أموت يا ما تجلوت جبرك تقول فلنا تيمات تبزو أكنا كيمات الله شو زيابير بان بتيوت يسلفو أستلال في كيرا زيابير بان بتيوت قلات النفل لك أيدنا فا زيابير نقص بهون بات زيابير راس بهون بات جيب هون بطي وطنا سيد عن اندفلق اي قلدف اندفلق اي فنجبتن لمن سيبان يا اكزيابهر عملك جانكسا جوت يا كبرا جوت كفيا درقا جوت اكزيابهر سلفون لراسو دلو لنان تيزنا ما تاكا جينا ما تيرفه سلفون لراسو يوسده دلو لنسو دلو لنسو دلو لنسو اسو بزمنات مكاكل شمكله انديت ممكتن دار لبت يا اميوك أما تكاشي لفا إن ديت ما مكتن دال بتهم ياوك إن ديت ما ملسن دال بتهم ياوك إن ديت ما تركن دال بتهم ياوك إخيابير ألت أيك باكتا سبلا جوات مت كتا زكاة جلا جوك أستي ياسملت أشو إن سيد أن أن دامت يمت كرو مكر إخيابير أملاك بأن سنيك أي بتنوال سيد أن أمت هدك كم بات بسكن دي باتنا إخيابير بال بتي وات إنرجا جون تلات لما واقعتا تبكنوم أما جون سيد أنا لما قام وهم دموع ملص لما سدد تواكنو مكناتو يا يا نورا شوت إخيابير يا نورا شوت بس أم بزوسه وجه بزين ساعات لما نور يميروت قط عند قطاينو برنا وركناو إن أنت جن بلباتو يا نورا شوت ببيتاتو يا نكسات شوت بيوتاتو يا تلك أشوت بكرنا بك أي ميتاي بالسلك أنا يتنم بالهبتاي تنم أنا جن نقصين شمو اللون تال تاوي نكوسوني شوما سو زندرو اكزيابير سلفوني يوست اللتا اكزيابير النزيلشان يبيتشن سلف وصن كوت يستنكشن وصن كوت يتكدان درشن وصن كوت هدود تنبيتاوي قال منك بلبتكن تنبيتاوي قال منك بلبتكن هدود اكزيابير مسكرين لرجين عمت ياسشكرا شو بسي عمت بنانت اجاي تلم باكزيابير اجي متا باكزيابير اجي متا بركاتاچون يا زب اكزابير اچي متا مكداچون يا زكاب اكزابير اچي متا ببيتاچو انانته سبات بتون ابيتاچو دينر تيبلو 8 بيون 8ኛው ላይ اكزابير بينور بيوتاچو ላይ እንደዚህ ነው የሚሆነው ለልጆቻቹ አከፋፍላቹ ተቀላቹ ኬክ ሰጣቹ ተቀላቹ ከረሜላ ሰጣቹ ተቀላቹ ለሆነ ድርሻቹ ሰጣቹ ተቀላቹ በጣም ببيتاچو ኬክ የሚወድ ልጃቹ እሱ ካለ እንደማያስበላቹ መታቁ እግዚአብሔር እንደዚህ ነው ይሄ በቤታችሁ ያኖራችሁት እግዚአብሔር ከእናንተ ጋር ያለው እግዚአብሔር ድርሻውን ሲወስድ ሰልፋችሁን ይወስደዋል አሜን ምርኮ ለእናንተና ለልጆቻችሁ ይሆናል እስቲ በደም ባርካችሁ አሜን ባሉ በጣም የሚያስጠንቃችሁ ወደ ጓዳ ስትገቡ የሚያስጠንቃችሁ ወደ ሳሎን ስትወጡ የሚያስጠንቃችሁ በጣም እንቅልፍ የነሳችሁ ነገር ሊኖር ይችላል የህይወታችሁ ባለቤት የህይወታችሁ ጌታ ዛሬ ማለዳ እንደዚህ ይላችኋል ሰልፋችሁን ወስጃዋል ነው سلفاتون وسيجون لو نانتا كفيت أتهونو مني كفيت هونان لو بقالو بكل اكزيابير ما ينقراجو ساوج بمانن بكل ينقراجو انا اقول لنك ديسكو ساعت كاقينيو غزالي درو ديسكو مداني ألم دزيبلو نيال سلفون هللويا اكزيابير اللي لبتيوات بطفاتنا بمفرسنا مدمدبو እግዚአብሔር የሌለበት ሀብት ይሰበሰባል ነገር ግን ይበተናል እግዚአብሔር የሌለበት ዝና ይወጣል ነገር ግን ይወርዳል ታውቃላችሁ የዚህ ዓለም ሰዎች እንደ ባንዲራ ነው የሚያረጉን ጣዋት ያወጡዋል ባንዲራ ምን የቱንም ያል ክብር ቢሆን ጣዋት ያወጡታል ሳይወርዱት እንቅልፍ የላቸው ጣዋት ያወጡትን ማታ ያወርዱታል እግዚአብሔር የሌለበት ህይወት መጨረሻው የታወቀ ነው እግዚአብሔር የሌለበት ትዳ እግዚአብሔር የሌለበት ጮኝነት እግዚአብሔር የሌለበት የትኛው ምሩጫ ሲደመደም በመፍረስ እና በጥፋት ነው የሚደመደመው ምክንያቱም የነገር መቋጫ እግዚአብሔር የነገር ዋልታ እግዚአብሔር ነው የነገር መሰረት እግዚአብሔር ነው እግዚአብሔር የሌለበት ህይወት በአሸዋ ላይ እንደተሰራ ቤት ነው ጎርፍ መጣ ጊዜ ለተወሰነ ጊዜ ሰላም ይመስላል ነገር ግን ጎርፍ ሲመጣ እግዚአብሔር
እግዚአብሔር የሌለበት ህይወት የሚደመደመው በጥፋት ነው። እግዚአብሔር የሌለበት ህይወት የሚደመደመው በለቅሶ ነው። እግዚአብሔር የሌለበት ህይወት የሚደመደመው በመፍረስ ነው። ወዳጆቼ በህይወታችሁ እግዚአብሔር ካለ ኪሳራ እንኳን ቢኖር ካሳ አለ። በህይወታችሁ እግዚአብሔር ካለ ኪሳራ እንኳን ቢሆን ካሳ አለ። ማዕበል እንኳን ቢኖር ወደብ አለ። ጭንቀት እንኳን ቢኖር ዋስትና አለ። እያልኳችሁ ያለሁት እንደዚህ ነው። እግዚአብሔር ካለ ኪሳራ እንኳን ቢሆን ካሳ አለ። የተወሰነ ልትከስሩ ትችላላችሁ። እግዚአብሔር ግን አንድ በአንድ ይክሳችኋል። አሜን ባል ምንድነው እግዚአብሔር ይያለሻለው መሰለኝ ዛሬ ማለዳ እኔ እክሳለው ይያለ ነው እግዚአብሔር ምን አይነት ነገር ነው? ካሳለው እግዚአብሔር ካሳለው እግዚአብሔር ካሳለው ካሳለው የኔ ጌታ የኔ አባት ካሳለው ይክስሻል። እግዚአብሔር ልጅ ከሞተብሽ በሌላ ልጅ ይክስሻል። ብር ከጠፋ እግዚአብሔር እንደገና ያመጣዋል። ቃይል በገደለብኝ በአቤል ፋንታ እግዚአብሔር ዘር ተክቶልኛል ብላ ስትል ስሙን ሴት አለችው ተብሎ እንደተጻፈ እግዚአብሔር እንደዚህ ይናገርሻል። በተበላሸብሽ ጉዳይ ላይ እኔ እክስሻለሁ፣ አስተካክለዋለሁ፣ ሌላ ተካልሃለሁ፣ ሌላ አመጣልሃለሁ፣ ኒው ብራንድ እሰጥሃለሁ፣ አዲስ እሰጥሻለሁ፣ የማይዘጋ በር ከፍትልሻለሁ። እግዚአብሔር ካለ ኪሳራ እንኳን ቢኖር ካሳ አለ። መረሳት እንኳን ቢኖር መታሰብ አለ። መጣል እንኳን ቢኖር መነሳት አለ። መሞት እንኳን ቢኖር በህይወት መኖር አለ። መድከም እንኳን ቢኖር መበርታት አለ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ። እንደ ንስር በክንፍ ይወጣሉ፣ ይሄዳሉ፣ አይታክቱም፣ ይበራሉ። በኢየሱስ ስም አንድ ሰው አሜን ብሎ ይቀበል። እኔ ያጀውን በመንፈሴ እግዚአብሔርን ብላችሁ የከሰራችሁ ሰዎች ከሱ ጋር ተጣብቃችሁ ብዙ ነገር ያመለጣችሁ ሰዎች እግዚአብሔር እንደዚህ ይላችኋል፣ ማምሻውን መጥቻለሁ፣ ዘመንሽንም አረጋዋለሁ። እግዚአብሔርን ብላችሁ የከሰራችሁ ወደ ኋላ የቀራችሁ ሰዎች እግዚአብሔር የሌለበት ህይወት ነው ካሳ የሌለው። ኢንሹራንስ ያለው መኪና አደጋ ቢደርስበት ቶሎ ደርሶ የኢንሹራንስ ካምፓኒው ይወስደውና ይተካዋል። ከኔ ጋር ሆኖ ነው የወደቀው፣ ከኔ ጋር ሆኖ ነው ዋጋ የከፈለው፣ ከኔ ጋር ሆኖ ነው አደጋ የደረሰበት። ወዲያው ፈጥኖ ይመጣል። ፈጥኖ የሚመጣ አዋሽ ኢንሹራንስ እንዳይመስል፣ ኒያላ ኢንሹራንስ እንዳይመስል። ፈጥኖ ደራሽ የወደቀውን የሚያነሳ፣ የተዘጋውን የሚከፍት፣ የተበላሸውን የሚያስተካክል። ዛሬ አሜን የሚል ሰው ካለ በኢየሱስም የካሳ መንፈስ ያገኛቸዋል። የካሳ ጊዜ ያገኛቸዋል። እግዚአብሔር ባለበት ኪሳራ የለም አላልንም፣ ካሳ አለን ያለው አቻታካቻ። እግዚአብሔር ባለበት ኪሳራ የለም አላልንም፣ ካሳ ግን አለ ብለናል። እግዚአብሔር ባለበት ህይወት መውደቅ የለም አላልንም፣ መነሳት ግን አለን ያለው። መውደቅ የለም አላልንም፣ እንደ ወደቁ መቅረት ግን የለም ነው ያለው። እኔ ለስንቶቻችሁ እንደሆነ አላውቅም። ይሄ ጌታ የልብ ወዳጅ ካሳ ጌታ መስክ የልብ ወዳጅ እንኳን ይሰጣችሁ እግዚአብሔር። ይሄው ጌታ ወዳጅ ይተካላችኋል፣ ስራ ይተካላችኋል፣ ልጅ ይተካላችኋል። ከኢየሱስ ጋር ሲሄዱ ከጌታ ጋር ሲሄዱ ከኢየሱስ ጋር ሲሄዱ ከጌታ ጋር ሲሄዱ እንዴት ያምራል ጎዳናው፣ እንዴት ያምራል መንገድ። የህይወቴ ብርሃን ኢየሱስን ያለኝታ፣ የህይወቴ ብርሃን ኢየሱስን ያለኝታ። ምን ጠፍቶ ካንተ ቤት ከነ ስም ጌታ። እግዚአብሔር የሌለበት ህይወት ይቅርብኛል ነው እሱ የሌለበት ህይወት ባፍንጫችን ይውጣ ያልነው። ምንም እንኳን እግዚአብሔር የሌለበት ህይወት ሙላት ቢኖረውም ትርፍ ቢኖረውም የጎደሉ ቀን ግን ካሳ የለውም። የወደቁ ቀን ግን መጠገን የለውም። የተሰበሩ ቀን ፈውስ የለውም።
እግዚአብሔር ያለበት ህይወት ግን ኪሳራ ቢኖርበትም ካሳ ግን ስላለው እግዚአብሔር በሌለበት ህይወት ፍጻሜው ጥፋትና መፍረስ ነው እግዚአብሔር ካለ ማዕበል ቢኖርም ወደብ አለ ማዕበል ሊኖር ይችላል መጨነቅ ሊኖር ይችላል ግን ዋስትና አለ ማዕበል የሚንጣችሁ ግራ ቀኝ የሚገፋችሁ ረፍት የነሳችሁ አትደርሱም የሚላችሁ አትሻገሩም አታልፉም አትሄዱም የሚላችሁ ሊኖር ይችላል ግን ነግራችኋለሁ እግዚአብሔር ካለ አትሻገሩም አትደርሱም አትወርሱም የሚላችሁ እያለ ወደብ አለ ወደብ አለ ማረፍ አለ ሰላም አለ ደስታ አለ የተነገራችሁን በአይን ማየት አለ የተባለላችሁን ያንኑ መውረስ አለ የሚል ሰው አሜን ይበለኝ ማዕበል ሊኖር ይችላል ግን ወደብ አለ ማዕበሉ አልፎ የማይሄድበት ወደብ ማዕበሉ አልፎ የማይሄድበት ወደብ ጭንቀቱ አልፎ የማይሄድበት ወደብ እግዚአብሔር ካለ ወደብ አለ እግዚአብሔር ካለ ረፍታ እግዚአብሔር የሌለበት ህይወት ነው ሁሌ መናጥ ሁሌ ሩጫ ሁሌ ጭንቀት እንዴ እንደሆነማ ህይወት አበቃም እንዴ እንደሆነማ ህይወት አበቃም እግዚአብሔር ምስክሬ ነው ያስጨነቁ እያጁ ስትጨነቅ እያጁ እግዚአብሔርን አርፈ አመስግነው መጻፉን ይዘ ስሙን ጠርተ አክብረው ነው መታልፎ አመን ይባላል አክብረሹ ነው መታልፎ አመን ይባላል የረፍት ዘመን መጣ የረፍት ዘመን መጣ የዜማ ጊዜ መጣ ከማዕበሉ የምትሆንበት ጊዜ መጣ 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 ሁሉ በሰላም በደና ደረሱ ተብሎ እንደተጻፈ ያ የጭንቅ ለሊት አልፎ ያ የፍርሃትና የሞት ጊዜ አልፎ ወደ ዳር ደረሱ ወደ ጥግ ደረሱ ወደዛ ደረሱ ዛሬ ነግራችኋለሁ እግዚአብሔር ምስክሬ ነው ያንዳንዶቻችሁ ማዕበል እግዚአብሔር እንደዚህ ይለኛል ዛሬ በቃ ይለኛል ጌታ ዛሬ አበቃ ይለኛል ጌታ ዛሬ መድረስ ይሆንላችኋል ወዳጆቼ በእግዚአብሔር ቃል you have to be serious የእግዚአብሔር ቃል ዴስቲኒን ይቀይራል የእግዚአብሔር ቃል የታመነ ቃል ከትንቢት ሁሉ የጸና ቃል ይሄ ቃል በሚቀጥለው ሳምንት ባንተና በጓደኞች መካከል ልዩነት ያመጣል ባንተና በሥራ መካከል ልዩነት ያመጣል እግዚአብሔር ካለ እንዲሁ በሐሳብ እንደሄዱ መቅረት የለም እግዚአብሔር ያለበት ህይወት ውስጥ እንዲሁ በሐሳብ ጭል ጥንዳሉ እንዲሁ በሐሳብ እንደተንቀዋለሉ መቅረት የለም መድረስ የሚባል ወደባል መቼ ነው ለኔም ተራው የሚደርሰኛላችሁ ሰዎች መቼ ነው ለኔ ተራው የሚደርሰኛላችሁ ሰዎች ካላችሁ እግዚአብሔር እንደዚህ ይላችኋል ዘንድሮ ነው ይላችኋል እግዚአብሔር ካለ በእሳት ውስጥ መዝሙር አለ በእሳት ውስጥ ቀኔ አለ እግዚአብሔር ካለ ወዳጆቼ ስንዘምር ያዩን ሰዎች የምናልፍበት እሳት ያለ አይመስላቸው سنዘምር ያያችሁን እሳት ስላልነደደብን ሳይሆን ከእሳቱ ጋር ለኛ ብቻ የሚታይ መለኮት ስላለ ነው አሜን ያ ንጉስ እንዳለ ወደ እሳቱ የጣልኩት 3 ሰው ነበር አሁን ግን የማየው 4 ነው እንዳለ አይኖቻችሁ ተከፍቶ ብታዩ ወይ እግዚአብሔር ምስክሬ ነው በእሳቱ ውስጥ ሆናችሁ መዝሙር ያቀበላችሁ ልባችሁን ያጽናና አንገታችሁን ቀና ያደረገ በእሳት ውስጥ ሆነን ዘመር አንዳንዶች ያለ እግዚአብሔር ሞልቶላቸው ያልዘመሩትን መዝሙር እኛ ግን በእሳት ውስጥ ሆነን ከእግዚአብሔር ጋር እጆቻችንን አንስተን በየሳምንቱ እሁድ በየሳምንቱ ዓርብ በየቤተ ክርስቲያኑ ሄደን ስንዘምር የሞላልን መስሏቸዋል ነገር ግን አንድ ነገር እናቃለን እኛ እግዚአብሔር ያለበት ህይወት በእሳት ውስጥ መዝሙር አለው በእሳት ውስጥ መዝሙር አለው ኃይሉን ይዞታል እግዚአብሔር ኃይሉን ይዞታል እኮ አያለው ታቀን ሰይጣን በተቻለ መጠን ያቀጣጥለዋል ሰይጣን በተቻለ መጠን ያነደዋል እግዚአብሔር ደግሞ እሳቱን ለድምቀት ብሎ ትቶት ኃይሉን ግን ይዞታል ጌታ እንደዚህ ይናገርሻል አሁን ያለሽበት ህይወት አይጎዳሽም እኔ ኃይሉን ይዞአለሁ ልንገራችሁ የሚቀጥለው የቃሉ ፍሰት የሚወሰነው አሁን ባላችሁ የቃሉ አፒታይት ለምሳሌ የእግዚአብሔር መንፈስ ምንም ይሁን መሄጃ ተርልም ዘይመጣ ግን
ቃሉ አጥንትን ያለመልማል ሲድራክ ሚሳቅ አብደናጎን በሳት ውስጥ በተጣሉ ጊዜ እግዚአብሔር እኮ እሳቱን አይደለም ያጠፋው የእሳቱን ኃይል ይዞታል እሳቱ ይኑር ለድምቀት ነው ለድምቀት ነው እሳቱ ኃይሉ ግን ተይዟል ኃይሉ ግን ተይዟል አንታች ነገር ሊያደርጋቸው አይችልም ጨርቃቸው እንኳን አልተቃጠለም ከነሱ አንዳች ነገር እንኳን መሬት አልወደቀም ነግራቸዋለሁ እግዚአብሔር ምስክሬ ነው አሁን ካላችሁበት ሁኔታ ስትወጡ አንዳች ነገር ከእናንተ ላይ አይጎልም አሜን ይባላል ከጥንት ጀምሮ በዙፋኑ ያለ ዘላለም የሚኖር የከበረ ከኔ ጋር ያለ እግዚአብሔር ትልቅ ነው ምስጋናውን ብዙ ብዙ ከጥንት ጀምሮ በዙፋኑ ያለ ዘላለም የሚኖር የከበረ ከኔ ጋር ያለ እግዚአብሔር ትልቅ ነው ምስጋናውን ብዙ ብዙ ነው እግዚአብሔር ያላችሁ ነገር ምንድነው? ስምህን ከፊት ለፊት አስገባበት እንጂ አባቴ ስምህን ከፊት እግዚአብሔር የሌለበት ህይወት ወደ ተሰበረ ድልድይ እንደሚጓዘው ይመስላል። ወደ ተሰበረ ድልድይ የሚጓዘው መንገዱን ይከለሳል። እግዚአብሔር የሌለበት ህይወት የክለሳ ህይወት ያለበት መሄድ ግን መድረስ የሌለበት የቀን ማሳለፊያ የእድሜ ማባከኛ የሆነ ህይወት ነው። ወደ ተሰበረ ድልድይ የሚሄድ ሰው መንገዱን እንደሚከለሰው እንዲሁ እግዚአብሔር የሌለበት ህይወት የክለሳ ህይወት ነው። እግዚአብሔር በሌለበት የሄድከውን መንገድ ሁሉ ትከለሰዋለህ። ይገርማል። እግዚአብሔር በሌለበት ከሀብት ከድህነት ሀብት ጋር ብትገባ ትከለሰዋለህ። ብዙ ሰዎችን አስከለሷቸው አይተናል። ያለሱ ሄደው ተከለሰዋል። ታቃለህ መከለስ ድሮ ተማሪ ሲከለስ ታቃለህ ወደ ኋላ ክፍል በዘመድ ያለፈ ይከለሳል። ፈተና ሰርቆ ያለፈ ይከለሳል። በገንዘብ ያለፈ ይከለሳል። ዘንድሮ ያለ እግዚአብሔር ችግሩን ያለፈ ይከለሳል። ያለ እግዚአብሔር ከድህነቱ ይወጣ ወደ ድህነት ይከለሳል። ያለ እግዚአብሔር ከፍ ያለ ወደ ዝቅታ ይከለሳል። አንድ ሰው አለ ከእግዚአብሔር ጋር ማጣትን ከተራመድከው ዳግመ አትኖረው። የሰማይ ዳግመ ያንን ህይወት ድጋሚ ለምኖረው አላ አብረኑ ከእግዚአብሔር ጋር ያንን ህይወት የኖርከው የሰማይ ሰው ካለ ከእግዚአብሔር ጋር ማጣትን ከኖርከው ዳግመ ሁለተኛ ጊዜ ዳግመ ያንን የማጣት ህይወት ያንን የብቸኝነት ህይወት ያንን የችግር ህይወት አትደግመው። እግዚአብሔር ምስክሬ ነው። ይሄው ዛሬ ማለዳ እግዚአብሔር እንደዚህ ነው የሚላችሁ ከኔ ጋር ሆናችሁ ራቹ ያላችሁትን ህይወት ይላችኋል ጌታ አደግሞትን በኢየሱስ ከዚህ በኋላ ተመልሶ አይመጣ ወደ ህይወታችሁ አይመጣ። ለምሳሌ ይሄንን የጉድለት ይሄን የጥያቄ ይሄን የመከራ ህይወት ከሆኑ ሰዎች ጋር ሆነ ልታጥፎት ይችላል ነበር።
ما تفعل لتاسات روت جنبر من قدو يرزم بك اكزابر سقار سلوهن كنو اكزابر اكرما ديسبلس من تايتا كمم با ديستانس نو يزوك يمي هيدو يهونو سوى چاندو تو انانا اكزابرن تايو اناني اني يبرکتن من قد اساتر لشارلو يبلسقنا من قد اساتر لشارلو يجلو يكفتاني وطا ساتر لشارلو يالو انشي النسون بلش النسون بلش بيهون نورو يمي كلسي وزنا بربت نوريو اندائي مسلش قوادن قوشش كانشي يفززو يدنززو نفززة ندنززة يهونو قوادن قوشش عندنا سوينة أربعة متعطف في سيت كأجزاءير قارم هون مرتش تلاو شيدو يمات أتن زمن أسات تروتار يدق ميقر مشال يدق موتال دق موتال ثنا يدق موتال ليقر مشال يا لجزاءير يشكر أشون زمن أسات تروسه وچ يا لجزاءير يمكر زمن أشون أسات تروسه وچ يدق موتال يكلا سال لجزاءير أملاك ما ننم بزمن أسال ما ننم بوش ما أسال ما ننم يكلسان اياندانو تكلسوا لي غرمشان يا لاغزابير يوطو بالاسلطانوش تكلالا تكلسان دمو سيكلسوا يغرمشان كفله كتما انكم بوتا ايدنا وردا قبلة قبلة غوت لا يندو بوتا لا ينوراچو ارغونو يكلسان اول متغوازون غوز دسل تسني بت يغبال اون بمتنورو حيوت بيكوز اين حيوت يترامد كانلو كاغزابير غار سلوونه كابات غار سلوونه نو اين حيوت ولتهنيا دغما اين حيوت اتنورو من አይነት ነገር ነው ምን አይነት ነገር ነው ከእግዚአብሔር ጋር ሆናችሁ ጥርሳችሁ ነክሳችሁ ያለፋችሁትን ህይወት ብትፈልጉ አደግሙት አንዳንድ ጄኒውን ክርስቲያኖችን አቃሉ ነው ጄኒውን ናቸው እግዚአብሔርን የሚወዱ ቤተክርስቲያን የሚያገለግሉ ሀጣም የሆኑ ሰዎች አሉ እና ይሰዎች ይገርማል ባይፈልጉ ካሁን በኋላ ዳህዩ because እንደማንም ከተማው ላይ ተርመጥመጠው አይደለም ሀብቴ ሰበሰቡት በማንም ሰው ነክደው አይደለም ሀብቴ ሰበሰቡት ከእግዚአብሔር ጋር መሬት ላይ ተደፍተው ገንዘባቸው ለአመጻና ለርኩስ ሳይሆን ለወንጌል እግር ያደረጉ እነዛ ሰዎች ድካሚ ያንን የመከራ ህይወት አይደግሙትም ምንድነው እግዚአብሔር ይያላችሁ ያለው ያንን ያንገፈገፋችሁ ያንን ያስለቀሳችሁ ያንን በጣም ቋቅስክድራችሁ ድረስ ያስጠነቃችሁ ያንን ህይወት ይላችኋል እግዚአብሔር አደግሙ ተማሚን ባለው እግዚአብሔር የሌለበት ህይወት ከመቆም አይሻል ከመቆም ምንሻል ይወጣል ያው በለ መሄድ ግን መدرس የሌለበት ትሄዳለህ ትሄዳለህ ግን አደርስም አደግሚው እግዚአብሔር ምስክር እኔ አሁን ያቺን አከራየን እኔ አልደግም አከራይ ሁለተኛ አልደግም በኢየሱስ አከራይ የሚባል ታሪክ ሁለተኛ አልደግም ካልፈለክቶ እኔ ግን አልተከመው በኢየሱስ እግዚአብሔር መስክ ድካሚ የማታስተናግዳቸው ጥሪዎች በህይወት ይፈጠራል ድካሚ የማታስተናግዳቸው ሁለተኛ ጊዜ ወደ አንተ የማይመጡ ድክ የእግዚአብሔር መንፈስ ነው የሚናገረኝ ድካሚ የማታስተናግዷቸው የስልክ ጥሪዎች አሉ ታላላችሁ ድካሚ የማይደርሳችሁ ደብዳቤ አለ ድካሚ ሁለተኛ ጊዜ የማይመጣ ወደናት ሰው ከእግዚአብሔር ጋር ሲኖር የማይከለስ ህይወት ይኖራል ሰው ከእግዚአብሔር ጋር ሲኖር የማይከለስ ህይወት አትከልሽውም ያንን ህይወት ጌታ ምስክሬ ነው ከቸርች ወጥተው ድህነት ቻው ቻው ብለው ቆይ ሰባይ ቆይ ኦ ማይ ጋድ በቃ ድህነት ቻው ምናም ብለው እዚ መቀመጥ ፋራነት መስሏቸው አበይ ያለ እግዚአብሔር የገቡበት ቤት ውስጥ ያለ ባል ከልጅ ጋር እየከለሱት ነው ይገርምሻከ አንቺ ብቻሽን የኖርሽውን ህይወት ከልጅሽ ጋር መድገም የለብሽ በቃ አንዴ ነው የምትኖረው አይ ከእግዚአብሔር ጋር ወክ የሚያረክሰው ህይወቱን አይከለሰው እግዚአብሔር እንደውም እንደዚህ ነው የሚያረክሽ ይወልሽ የሆነ ሀገር ሄጄ አይቻለሁ ቢች ዳር እዛ አልጋ ይዘውልኝ ልክ ሁሌ ጠዋት ስትነቂ ቢች ዳር እንዳለሰ ይወጥሽን እንደዛ ነው እግዚአብሔር የሚያረጋው አሜን ባይ ሶስተኛ እግዚአብሔር ይልልበት ዳር በፍቅር ሳይሆን በስሌት ነው የሚሆነው ታውቃላችሁ በፍቅር አይደለም የሚሆነው በስሌት ነው ቆቅ ይለዋል የግሪኩ ትርጉም ቆቅ ቆቅ እግዚአብሔር ይልልበት ይወጥ በትዳር በፍቅር አይደለም በትዳር ነው ይሄ በስሌት ይሆነ እግዚአብሔር ይልልበት ዳር ሁሉ በስሌት ነው ብር አለ ወይ ብር አላት ወይ ፓስፖርቷን ቀይራለች ወይ
قيروا الوي بس اللي تتجمرت دار ما جرشاو سلتنو اكزيابير اللبت هيوت مدكم جن مكبر اللبت مبلات جن متقبل اللبت مدقات جن مركات اللبت ملبس جن معبار اللبت اكزيابير اللبت هيوت يارباش برصوف لبسة يتلاك سون متمسل سولكو بقامتا ياله لك ما يلبس بس على إندتسك على إنه لبسوا راسه ميونو لعيلة رزمو يانتنو جن يسونو مي مسلو إكسيابير يالنبت يوت يسدس برون ديت إندم يامر إندت بلككن سو يودمو مي موتو بلككن بلككن أنطونيو بلككنو إكسيابير يالنبت دار مولد اللبت جن ما صدق اللبت اكسياب هير يلي اللبت برت عبرو ليلو تشل ما تفاتل يتين يوم اكسياب هير يلي اللبت هبرت هلو هبرت هرلم سووج يال اكسياب هير سي سبسبو عبرو بقارة عجمو ليلو اللي ما تفاتي سرالو انجي داقمو اكسياب هير يلي اللبت هبرت አብሮን ሌላውን ለማጥፋት ትረስ ያደርክ ተያይዞ መጥፋት ነው መጨረሻው እግዚአብሔር ከሌለበት ህብረት እግዚአብሔር ያለበት ብቻኝነት ይሻል አምስት ጻፉ እግዚአብሔር የሌለበት ህይወት ቀጥሎ ምን እንደሚሆን የማይታወቅበት ህይወት ቀጥሎ ምን እንደሚሆን አታውቁም እግዚአብሔር በሌለበት ህይወት ስላለፈው ታሪክ ይነግረናል ስለነገ ግን እግዚአብሔር ነው የሚነግረን ስለነገው የሚነግረን እግዚአብሔር ብቻ ነው ታሪክ ስላለፈው ነው የሚነግረን ስለዚህ እግዚአብሔር ያለበት ህይወት ቀጥሎ ምን እንደሚሆን የሚታወቅበት ህይወት ቀጥሎ በህይወቴ ምን እንደሚሆን እግዚአብሔር የሌለበት ህይወት ነው ቀጥሎ ምን እንደሚመጣ የማይታወቀው ቀጥሎ ምን ሆን ይሆን ብሎ ሰው የሚጨነቀው እግዚአብሔር በሌለበት ህይወት ነው ሰው እግዚአብሔር ባለበት ህይወት ውስጥ ሆኖ አጥሎ ምን እንደሚሆን እርግጠኛ ነው የሚሆነው እኔ ለእናንተ አመንኩላችሁ በህይወታችሁ ቀጥሎ የሚሆነው ክብር ነው አሜን የፈለከበት ሄዶ ጣላታችሁ መደፋት ይችላል አሜን ምቀኛ ሸረኛ መተተኛ ሟርተኛ ደጋሚ መፍዙዝ የፈለከበት ሄዶ ጥልጥው ማለት ይችላል ቀጥሎ የሚሆነው ግን ደስ ይነው እግዚአብሔር እንደተናገራችሁ እንደዛ ይሆናል አሜን ቀጥሎ በህይወት የሚሆነው ክብር ነው ቀጥሎ በህይወት የሚሆነው ከፍታ ነው ቀጥሎ በህይወት የሚሆነው በረከት ነው ቀጥሎ ምን እንደሚሆን የታወቀ ነው የታወቀ ነው ስማ የጫወታውን ሃይላይት አይተ ውጤቱን ሰምተ ከዛ ቀጥለ በመታየው ጫወታ ትጨነቃለህ ሳተው ወይኔ አትልም ኦሬዲ ሃይላይቱን አይተዋል ህይወታችሁ ክርስቲና እኮ ድልን ጨብጦ ነው ውጊያ ድልን ጨብጠ ነው የምትዋጋው እንዲ ድልን ልጨብጣ አይደለም የምትዋጋው እኔ እኮ ዛሬ ለስንት ሰው እግዚአብሔር እየተናገረ እንደሆነ ካሁን በኋላ የምትኖሩትን ህይወት ባቅም ባላቅም ባቅም ባላቅም ባላቅም እንደዛ ታሪክ የለም እግዚአብሔር ምስክሬ ነው ቀጥሎ የሚሆነው ነገር ታቁታላችሁ አሜን ይባላል እኔ ቀጥሎ የሚሆነው ነገር ልንገራችሁ እንደዚህ ብላ ትኖሩ አጥም በኢየሱስ ለምን ቆይ ቆይ እግዚአብሔር ጳውሎስ ምን አለው በቄሳር ፊት ትቆማለህ አለው በቃ ቀጥሎ ያለው ይታወቃል ትቆማለህ ትቆማለህ ቀጥሎ ያለው ከታወቀ መሐል ላይ ያለው ያሳስብ መሐል ላይ ያለው ወጀብ ማዕበል ጨለማ ምናምን መከራ ችግር ምናምን እ ፖለቲካ ወሬ ምን አያሳስብ እግዚአብሔር እንደዚህ ኔክስት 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 ምን እንደሆነ እግዚአብሔር ተናግሯል ዛሬ ማለዳ እንደዚህ ይሆናል ከጠላቶቻችሁ ቀድማችሁ በኢየሱስ ስም ቀጥሎ ያለው እጃችሁ ይከባ አሜን ሰው ከእግዚአብሔር ጋር ሆኖ ከዛ ሳይል ቶ ሰው ከእግዚአብሔር ጋር ሆኖ ከዛ ከዚህ በኋላ ሳይለም ምንድነው መሆነው አይለም ከእግዚአብሔር ጋር የሆነ ሰው ቀጥሎ ያለው ህይወቱ ይታወቃል ለምሳሌ ስለ ትላንት የሚነግር ታሪክ ብቻ ነው ታሪክ ማውራት የሚችለው ስለ ትላንት ነው ኢቭን ጓደኞች እንኳን ማውራት የሚችሉ ስለ ትላንት ነው ስለ ትላንትና ስለ ዛሬ ስለ ነገ ማንንም ሰው ፕሪዲክት ሊያደርግ አይችልም ማንንም ሰው አንዳንድ ሰዎች እኮ አሁን እንዳለበት ሁኔታ ምትኖር አይመስላቸው አኪም ራሱ እንደዚህ ነው ነው እንደ ባለሙያ ይሄና ወይ በቃ
ሰው ከእግዚአብሔር ጋር ሆኖ ቀጥሎስ ብሎ አይጠይቅ የታወቀ ቀጥሎ ያለው ነገር የታወቀ ነው አሜን ካለ እግዚአብሔር ይኸውልህ ካለ እግዚአብሔር ህይወት ይከለሳል ካለ እግዚአብሔር ህይወት ይከለሳል እንዳትረሳ ካለ እግዚአብሔር ነገር ሁሉ የፍቅር ሳይሆን የስለት ነው የሚሆነው ነገር ሁሉ የፍቅር ሳይሆን የስለት ከሆነ ደግሞ መጨረሻው ስለት ነው የሚሆነው ካለ እግዚአብሔር ይያለው ህብረት እንኳን ቢሆን ማበር ነው የሚሆነው ህብረት የሚሆነው ከእግዚአብሔር ጋር ሲሆን ለዚህ ቆኑ ታቀላችሁ ያለ እግዚአብሔር ከሆኑ ቤተክርስቲያኑስ ከመያምጹ ጥቂት ቡድኖች ከእግዚአብሔር ጋር ሆኖ የደከሙ መሪዎች ይከተላሉ እንዴ ብላችሁ ጻፉልኝ እግዚአብሔር ያለበት ህይወት ፍቅር የቀደመበት ነው ዋስትና ያለበት ይቀርማችሁ ፍቅር ቀድሞ ይሻገራል እግዚአብሔር ገና ላልኖራችሁበት ዘመን እኔ ያለሁላችሁ ይላል እኔ ያለሁላችሁ እኔ ያለሁላችሁ አለሁልህ ይሄንን የሆነ ባለ ስልጣን ሲል የሚሰማን ነገር ብሎ ማያ ከሆነ ይበልህና ይሰማ አይዞ ካለ ኢትዮጵያን አንተን ምትመራም ይመስልህ እኔም ብለው እንንተና ደና ናቸው እና ማለት ይጀምራል እግዚአብሔር ያለበት ህይወት ፍቅር የቀደመበት ዋስትና ያለበት ህይወት ነው ለዚህ ነው ጳውሎስ ይናገር ነዚህ አይዟችሁ ንፋሱን አትስሙት የማገለግለው እግዚአብሔር መልአኩ ልቆ እንዲብሎኛል እዚህ ካለችው መርከብ ከታንኳይቶ በስተቀር አንዳችሁ ምንም አትሆኑም you are saved you are protected አሁን እዚህ ማለዳ እየጸለይኩ እየተናገርኩ ይሄን ቃል ያካፈልኳችሁ እቤት በልጆቻችሁ ላይ የእግዚአብሔር እጅ ሲዘረጋ ነው ቀጥሎ ትዳርሽ አይፈርስም በኢየሱስ ቀጥሎ የሰበሰብሽው አይፈተንም በኢየሱስ ቀጥሎ ክብር ነው የሚሆነው አሜን ይባላል ቀጥሎ እምታው እኮ ዛራና ቻንድራ ነው ማነው አግቴ ታይረን ይያየ ቀጥሎ ዛራና ቻንድራ አሁን ከመከራና ከማጣት ጋር እየታገልክ በመሐል መንፈስ ቅዱስ ይመጣና ቀጥሎ ክብር ነው ይላል ቀጥሎ በረከት ነው ቀጥሎ ከፍታ ነው አታና ማታካታ ያቲና ካቲናማ ቀጥሎ አይመስልም ዮሴፍ እስር ቤት ሲረሳ ዮሴፍ የተረሳ ብቻ አልነበረም እነዚህ ህልም የፈታለ ሰውዬ ረሳው ለካ የመታሰብ ያቀን አለ ያቺ ቀን ከመጣች የትኛውም ኃይል አይከለክላትም የትኛውንም ስልጣን አልፋት ይሄዳለች እግዚአብሔር አንተን በሚያስብበት ቀን ማንንም ሊያቆም አይችልም አለ የመታሰብ ያቀን አለ የምትጎበኝበት ቀን አለ እስቲ በደንብ አርገሽ አሜን በይ ዛሬ በእግዚአብሔር ጉባኤ በአያላን ጉባኤ እንደተገኘና ቃል እንደመጣለ ሰው ረገጥ አርጋ አሜን በልስ የመታሰቢያ ቀን አለ የመጎብኛ ቀን መታሰቢያ እንዳልተረሳ የምትቸኩልበት ዮሴፍን አስቸኩሉ ከእስር ቤት ተብሎ እንደተበል ቶሎ በል ፋታ ያልሰጡበት ጊዜ እንደበል ቶሎ በል ውጣ ዮም ፈርዖንም አስቸኮላቸው ተብሎ እንደጻፈ ቶሎ ልቀቁ ውጡ እንዳልልክ እንደዛ እነግራቸዋለሁ በክፉ የበረቱባችሁ እነዛ እጆች በጌታ በኢየሱስም ከላያችሁ ላይ ይሰበሰባሉ ቀጥሎ ክብር አለ አሜን ከእግዚአብሔር ጋር የሆነ ሰው ካለ ቀጥሎ ምንድነው ብሎ አይጠይቅም ቀጥሎ ያለው ነገር ይታወቃል እግዚአብሔር ምስክሬ ነው እኔ እንደዚህ ነው ማየው እግዚአብሔር ምስክሬ ነው ቀጥሎማ እንደዚህ ነው የሚሆነው ሰረገላ ይታየኛል ቀጥሎ ሃማ በቆፈረው ጉድጓድ ይገባል ለመርዶክዮስ ቀጥሎ ምንድነው አይባልም ለመርዶክዮስ ቀጥሎማ ሰረገላል ቀጥሎ ክብር ነው የሚሆነው ቀጥሎ ከፍታ ነው የሚሆነው ለሃማ ግን በቆፈረው ጉድጓድ መግባት ይሆናል ከእግዚአብሔር ጋር ያለ ሰው ቀጥሎ ቀድሞ ወደፊት ያለው ነገሩ የታወቀ ነው ቀጥሎ ምን እንደሚሆን የማይታወቅ ይወጣል እኛ ቀጥሎ ምን እንደሆነ የማይታወቅ ድጉልጉል ይወጣ አይደለም ኖሮ ዝግት ያለ ህይወት አይደለም ኖሮ ቀጥሎ ምን እንደሚሆን የሚታወቅ ህይወት ነው ኖሮ ስድስት እግዚአብሔር የሌለበት ህይወት እግዚአብሔር ሳይሆን ሰዎች ምን አሉ የሚባልበት ህይወት ነው ሰው ሁሉ ጊዜ እግዚአብሔር በህይወቱ ከሌለ ያለም ይኖረው ሰዎች ምን አሉ ነው ምን አሉ ጎረቤት ምን አለ ጓደኞች ምን ሰው ምን አሉን የሚያቆመው እግዚአብሔር አብሮት እንዳለ ሲገበው እግዚአብሔር የሌለበት ህይወት በምን ታቃላችሁ መሰለችሁ ሁልጊዜም የሚኖረው እግዚአብሔር ምን አለ ብሎ ሳይሆን ሰዎች ምን አሉ ብሎ ነው የሚኖረው
ደግሞ ምን አሉ አይባል ምን አለ ነው የሚባለው ምን አለ ነው የሚባለው ሐኪሙ ምን አለ አይባል እግዚአብሔር ምን አለ ነው ጎረቤት ምን አለ አይባል እግዚአብሔር ምን አለ ነው የሚባለው የልምዳዋላጅ ምን አለ አይባል እግዚአብሔር ምን አለ ነው የሚባለው እግዚአብሔር የሌለበት ህይወት ሁሉ ጊዜም እግዚአብሔር ሳይሆን ሰዎች ምን አሉ የሚባልበት ህይወት ከእግዚአብሔር ቃል ይልቅ በጓደኛ በዛት በእጅ ብልጫ የሚኖርበት ህይወት እግዚአብሔር የሌለበት ህይወት ጓደኞች ተሰብስበው ያጋቡሃል ጓደኞች ተሰብስበው ያፋቱሃል ዘመዶች ተሰብስበው ያጋቡሃል ዘመዶች ተሰብስበው ያፋቱሃል እግዚአብሔር ባለበት ህይወት ግን በእጅ ብልጫ አትኖርም በእግዚአብሔር የሐሳቡ ምርጫ ነው የምትኖረው የፈለጉትን ቢያወጡ 1 plus God is majority እግዚአብሔር ብቻውን ያለ ፓርላማ መንግስት ነው ይሁን ያለው ሁሉ ይሆናል በቃ አለቀ አለቀ ምን አሉ ማለት አቆማል እግዚአብሔር ካንተ ጋር እንዳል እግዚአብሔር ባለበት ህይወት ውስጥ ሰው ምን አለ ይባል እግዚአብሔር የሌለበት ህይወት ምን አይነት ህይወት እንደሆነ ላሳያችሁ ምሪት የሌለበት ህይወት ነው እግዚአብሔር የሌለበት ህይወት ዘዴና ስልት የትማያደርስም እግዚአብሔር የሌለበት ህይወት የዘዴና የስልት ህይወት ነው ዘዴና ስልት ደግሞ የትማያደርስም ታቃላችሁ እነዛ የመርከቡ ባለቤትና የመርከቡ ካፒቴን ብዙ ዘዴ ተጠቅመዋል እኮ መርከቧን ለማትረፍ ብዙ ዘዴ የጳውሎስን ምሪት አይቀበሉም እናት ሰዎች መንገዳቹ ጥሩ አይደለም አላቸው ጳውሎስ ልከኛ ንፋስ በነፈሰ ጊዜ እንዳሰቡት ይሆነላቸው መስሏቸው አለ በዘዴና ጥግጥጉን ሄዱ ይላል ተተግነው በቆጵሮስ ተተግነው ጥግጥጉን ተተግነው ስንት ሰው መሰለ ገንዘቡን ተገንም ያረገው ዘመዱ ዘሩን ጎሳውን ምናምን እግዚአብሔር የሌለበት ህይወት ሁሉ ጊዜ የምሪት የሌለበት ምሬት ያለበት ህይወት ኢትዮጵያ ፈልጋ ያጣውን ሳውዝ አፍሪካ ሄዳ አታገኘውም ሳውዝ አፍሪካ ፈልጋ ያጣውን አሜሪካ አታገኘውም ሰው በምሪት የሚወጣውና የሚገባው እግዚአብሔር ለዚህ ነው መጽሐፉ ሲናገር ኮኮቡ የተወለደው ህፃን እስካለበት ድረስ ወሰዳቸው እንደሚል ሶዛ ፖይንት ነው የሚወስድህ እንጂ አዛ አካባቢ አይጥልህም የእግዚአብሔር ህይወት እግዚአብሔር ያለበት ህይወት ሁሉ ጊዜም በምን ይታወቃል መሰላችሁ ምሪት አለበት ሰውየው በምሪት ነው የሚንቀሳቀሰው በምሪት አይንቀሳቀስም ያበላል ምናምን ብሎ አይንቀሳቀስም የመጨረሻው እግዚአብሔር የሌለበት ህይወት ካንዱ ወደ ሌላው የመገላበጥ ህይወት እኔ የመገላበጥ ህይወት በደንብ ነው ማለት ካንዱ ወደ ሌላው የመገላበጥ ህይወት እየተገላበጡ ችግራቸውን ያለፉ የሚመስላቸው ሰዎች አሉ ከዚህኛው ሰው ተበድረው ለዛኛው ሰው ይሰጣሉ ከዛ ያኛው ሰውዬ እዛሬ 3 አመት መልሰላል ይሉታል አሁንም ከዛኛው ተበድረው ለዛኛው ይሰጣሉ የዛሬ ወዲ ይላሉ ስለአገላበጡ ብቻ ከችግራ ይወጡ የሚመስላቸው ሰዎች አሉ እግዚአብሔር የሌለበት ህይወት የመገላበጥ ህይወት ነው መገላበጥ ደግሞ መፍትሄ አይደለም ብላችሁ ጻፉ መገላበጥ አይደለም መፍትሄው መገለጥ ነው መፍትሄው ካልተገለጠልህ ዝም ብለህ ብትገላበጥ እንዲሁ ክፍለ ከተማ ወጣቀላላ በተበዳሪነት ስለያቃ እንትኖ ተበድሮ ማይከፍሎ ይሏል አናን ሰዎች አሉ ቸርች ውስጥ አቃለ እዚህ ቸርች ይመጣሉ 3 ወር አባል ይሆናሉ ተበድረው ሌላ ቸርች ይገባሉ እዛም ለለለ ብራ ይላሉ ተበድረው ሌላ ቸርች ይገባሉ እንዲሁ ሲገላበጡ አንድ ቀን ሳይገለጡ የሚኖሩ ሰዎች አሉ እግዚአብሔር የሌለበት ህይወት ሁሉ ጊዜ የመገላበጥ ህይወት ነው እግዚአብሔር ያለበት ህይወት ግን ሁሉ ጊዜ የመገለጥ ህይወት ነው ይገለጣል እየተገላበጥክ ችግርን ያመለጥክ የመሰለ ሰውዬ ይሄ ከሰው ነው ደሞ ከባንክ አለ የሚገላበጥ እንዲሁ ሲገላበጥ ብድሩን የከፈለ ይመስለዋል ከዛ ስታገኘው ብድሬ አብጦ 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 የሚባል ንግግር አለ የብድር በጣም ያብጣል ብድር የሚያቅሰዋል አብጦ አብጦ ይላል እግዚአብሔር ካለ ግን ምሪት አለ አሜን ወዳጆቼ እኔ ግን ዛሬ አንድ ነገር አያለሁ በምድረ በዳ ከእስራኤል ህዝብ ፊት ለፊት ደመና ይሄድ ነበር ታቃላችሁ ደመና ይሄድ ነበር ደመናው ሲቆም ይቆማሉ ሰዎች ታቃላችሁ ሲቆም ይቆማሉ እንደውም ሲቆም ድንኳናቸውን ሁሉ ተክለው እዛ ይቀመጣሉ ደመናው ሲሄድ አብረው መሄድ ይጀምራሉ እንደዚህ ነው የሚሆነው ከአሁን በኋላ ግራና ቀኛችሁን አይታችሁ ሳይሆን ሰማይን አይታችሁ ትሄዳላችሁ ሰማይን አይታችሁ ትደርሳላችሁ ደመናው በእናንተ ፊት ለፊት ሲመጣ ያለው ጌታ ይመጣል ደመናው ጌታ መስክሬ ነው ከፊት ሆኖ ሲመራችሁ አያለሁ እኔ እያየሁኝ ነው በደንብ ነው የማየው ከፊት ሆኖ ይመራችኋል ከፊት ሆኖ ይመራችኋል ጠላት ሲመጣባችሁ ደግሞ ወደ ኋላ ይዞርና በእናንተና በጠላቶቻችሁ መካከል ልዩነት ያደርግላችኋል አሜን ይባላል ደመና ደመና የማይባችሁ ሰዎች አላችሁ ጌታ መስክሬ እንደዚህ በአይኔ ይሄ እንደዚህ አይኔ የእግዚአብሔር መንፈስ እሱ ወዳሰበላችሁ የሚወስድ መንፈስ እሱ ወዳየላችሁ ብቻ የሚወስድ መንፈስ እሱ የሌለበትን የሚዘጋ መንፈስ እሱ ያለበትን የሚከፍት መንፈስ ይሁንልኝ የሚል ሰው አሜን ይባል ይሁንልኝ የሚል ሰው አሜን ይባል ዛሬ ማለዳ አንድ ሰው እጅ ላይ ኮምፓሱ ገባ
የስራበር የስራበር የስራ አጣጫ የስራበር የበረከት በር የድል በር እጄን እንደማደርከው እንዲያደርግ ጠይቀዋለሁ ምሪት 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 በቴክኒክ አይደለም በችሎታ አይደለም ከእግዚአብሔር ድምጽ እየሰማችሁ ከእግዚአብሔር ድምጽ እየሰማችሁ ምንድነው እግዚአብሔር ያላችሁ ዛሬ ማለዳ ምንድነው እግዚአብሔር ያላችሁ ምንድነው እግዚአብሔር የተናገራችሁ የማይከለስ ህይወት ትኖራላችሁ የማደግሙትን ህይወት ነው የምትኖሩት አንተ ስላለህኝ አመሰግናለሁ በሉት አቤቱ አንተ ስላለህኝ እኔ በስሌት አይደለም ምኖረው ዘመኔን ፍቅር ቀደመው ባርኮት ቀደመው የተቀደመ ዘመን ነው ምኖረው ቀጥሎ ያለው ነገር ምን እንደሆነ ዛሬ ተነግሮኛል ቀጥሎ ክብር እንዳለ ተነግሮኛል ቀጥሎ ብዛት እንዳለ ስፋት እንዳለ ጠላት ቀጥሎ ውርደት ሊያወራ ይችላል እግዚአብሔር ግን ቀጥሎ እንደዚህ ይላል የሞት ድምጽ በህይወት ድምጽ ይሻራል የውድቀት ድምጽ በመነሳት ድምጽ ይሻራል ኪሳራ ካለ ካሳ አለ በሉት ንገሩት ለሁኔታችሁ ካሳ አለኝ በዚህ ዓመት ደግሜ አልኖረውም ያንን ህይወቴ እግዚአብሔር አለኝ እግዚአብሔር አለኝ ሀታ ካቻታ ሊጋቲና ማቴሌቬንቴ መታመኛ ያደረግኩት መደገፊያ ያደረግኩት ተገን ያደረግኩት መከታ ያደረግኩት ከለላ ያደረግኩት ጥሳችሁ ስትወጡ አያለሁ አልፋችሁ ስትሄዱ አያለሁ ወደ ከፍታ ስትወጡ አያለሁ ማታ ካቻታ ሊባቲ ካቺና ማቴሌቬንቴ ዞጎቾን ዞጎቾን ዞጎቾ ኢላማታ ካቻና ማቴሌቬሌ በጌቼኔ መቱ በትርጃቸው ላይ የሚገባ ሰዎች አሉ በትርጃቸው ላይ ይገባል የገዥነት በትር የሰክሰስ በትር የገዥነት በትር በትርጃቸው ላይ የሚገባ ሴቶች አሉ በትርጃቸው ላይ ይገባል እማታ ካቻ ቲላፋንታ 2015 የጭንቀት ዓመት አይደለም የመፍረስ ዓይነት አይደለም የበረከት ዓመት ነው የድል ዓመት ነው ማንም ሰው ወደዚህ ቤት ገብቶ ነገሩ ሳይለወጥ አይወጣም ነገሩ ሳይለወጥ አይወጣም የትንቢት መንፈስ ይመጣባቸዋል የትንቢት መንፈስ ይመጣባቸዋል በሳኦል ላይ የመጣ የትንቢት መንፈስ የትንቢት መንፈስ የትንቢት መንፈስ በሉ ተናገሩ በሕይወታችሁ ላይ ተናገሩ በጓዳችሁ ላይ ተናገሩ በትዳራችሁ ላይ ተናገሩ የኔ ትዳር አይፈርሰው የኔ ቢዝነስ አይፈርሰው የኔ ሕይወት አይፈርሰው የኃይሌን ምቻ ይጨምራል በሉ ተናገሩ ማታካ